አለ ትርጉም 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 ማሽማጠጥ ማንጓጠጥ መገላመጥ ማንተረጉመው ነገር የለም። ትርጉም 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 አቋቋም አዟዟር ፕሮፋይል ጎንታ ጎንጤ እንደዚህ ሁሉንም ነገር እንተረጉማለን። ትርጉም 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 የማንተረጉመው የለም። ሄሎ አቤት ነኝ። ትክ ፈሳም ፈስ ይላል እንዴ ይዴ ምን ይመስላል? አለ ትርጉም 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 አለ ትርጉም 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 ማሽሟጠጥ ማንጓጠጥ ወደ ቀኝ መዞር ወደ ግራ መዞር። እንደውም እሱን እንጠይቅ እንጠይቀው ምፈራ መስሎ ነው። እሺ ሁሉንም ነገር እንተረጉማለን ወይ? ምን ልታዘዝ? ምን ትርጉም ፈልጋችሁ ነው? ምን ልተርጉምላችሁ? ማስነጠስ እንድተረጉምልን ነበር። ትችላለህ? ማስነጠስ በሚገባ እተረጉምላችኋለሁ። ነገር ግን ማስነጠስ ምንን በተመለከተ ነው? አሁን ለምሳሌ ሸቶት የሚያስነጥስ አለ፣ እንደገና ባክቴሪያ የሚያስነጥስ አለ። የትኛው ነው የእናንተ ማስነጠስ? ማስነጠስ ግን ከየት ነው የሚያነጨው? ይህን እንኳን አታውቅም? አንተም ብሎ ዶክተር ማን ነው? ዶክተር ነው ያለሽ? እራስ ነው የምታወራውንም አታስታውስም? እኔ በፍጹም ይህንን አለም በተሳሳተ መልኩ ተርጉመሽው እንደ እሽቶ አሁን የመጣንበትን እንጨርስ። አንተ ደግሞ የመንስኤ ምናምን የምትለውን ነገር ተውና በስርዓት ተርጉምልን። እንዴ ዝም ብዬ ተረጉማለሁ? መጀመሪያ መነሻው መታወቅ አለበት። በቃ ከጉሮሮ ነው የተነሳው። ጉሮሮ የዶሮ ነው? አይ የእሱ ነው። እሺ ወጣቱ ምን አነሳስቶ አስነጠስክ? እሱን እኔ እነግርሃለሁ። መጀመሪያ እኔ በጣም ስለናፈቀኝ በጠዋት ተነስቼ አይኔን ገለጥኩ። መቼም በጠዋቱ አይን አይጨፈን ነገር። እስቲ ወደ ማስነጠሱ ግቢ። ወደ እሱ እኮ እየመጣሁልህ ነው። ከዛ አይኔ እንደገለጥኩ የአንቺ አይን የአፍሪካ የእዳ መዝገብ ነው እንዴ ተገልጦ የማያልቀው? እንዴ እያስነጠስኩት ነው አይደለሁ እንዴ? እራሴው ልናገር እንጂ። ኧረ እባክህ አለባበስን ልትናገር። እንደውም ይኸውልሽ እሱ ይምረጥ። ማን ይናገር እንግዲህ? ምረጥ ካላችሁኝ እኔ ልናገር። እንዴ አንተ ምን አየህና ነው የምትናገረው? ማን አይቶ ነው የሚናገረው? እንደ ማንኛውም ሰው በግምት አወራለሁ። በቃ እንዴ እኔ ባለቤቱ እያለሁ። ቆይ ሁለታችሁ ምን ቤት ናችሁ? አንተ ደግሞ እንደ ጉዳይ ባለቤትነት መጨረሻ ላይ ማስተባበያ ትሰጣለህ። እንዴት ነው ነገሩ? አካሄዱን እንወቅ እንጂ ወገን። ስለዚህ እኔ እነግርሃለሁ። ከዛ እኔን ገልጬ ተነሳሁ፣ ካልጋዬ ማለት ነው። አስደናቂ ታሪክ ነው። ስንት ዘመን አይኑን ባልገለጠበት ሀገር ላይ እያለሽ አይንሽን መግለጥሽ ተአምር ነው፣ ለዛውም በማለዳ። አመሰግናለሁ። የፍቅር ሰው ነህ። እኔን ነው? አንተ ማስነጠስክ እንጂ ምን ፍቅር ታውቃለህ? እኮ ልቀጥልልህ። ከዛ እኔ ስለናፈቀኝ ደወልኩልህ። ይታይ እንግዲህ የልጁ መከራ ከሆነ ወለል ብሎ እየታየኝ ነው። የቱ ልጅ? ስትጋቡ የምትወልዱት። ከዛ ደወልኩለት፣ ከዛ ጠራ። እርግጠኛ ነኝ አንዴም ሳይጠራ ነው ያነሳው። አታቋርጠኝ። ከዛ ስልኩ ጠራ። ይሄ ነገር የሀገር ጥሪ ነው እንዴ? ምን ነው ደጋገምሽው? አታቋርጠኝ። መቼስ የማይነሳ ነገር የለም። ከዛ ተነሳ፣ ተገናኘ። እጅግ አትቁርልኝ። ይጠቁራል፣ አትጨነቂ። ስራችን ነው፣ ቀጥይ። እንዴ ደገመው። እንዲህ ነበር ያስነጠሰው? አዎ። ምን ነው ከባድ ነገር ነው አይደል? እኔ እንዴት እንደማስረዳሽ ግን አላቅም። ግን ራስሽን አዘጋጂ። ንገረኝ፣ ተዘጋጅቻለሁ። እንግዲህ ለማስነጠስ ሲነሳሳ በሀሳቡ ሌላ ሰው እያሰብ ነው። አውቃለሁ። እንዴ ምንድን ነው የምታወሩት? ዝበላተ ምንዴ? እንዴት አይነት ወንድ ነህ አንተ? አይነን ጨፍነ የምታስነጥሰው? እሺ ድምፅ ውስጥ ሀ ብሎ ትሽ እኮ ነው ያለው። ትሻለሽ፣ ከዚህ ሰውዬ ጋር ቢበቃሽ ይሻላል። ከዚህ በላይ ምን ይበልሽ? እንዴ አንተ ሰው ጤነኛ ነህ እንዴ? እኔ ሁሌ ቆሻሻ ሸቶ ነው ያስነጠስኩት። ምን ይላል? ከጎንህ ማን ነበር? እሷ ናት። እንግዲህ ሸተተኝ ብሏል። ከዚህ በኋላ ያለውን ለአንቺ ትችዋለሁ። ፍጭው እንዳሰብኩት። እንዲያውም ብቻ ብሩኬ፣ እኔ ልክ ነሽ እንዳሰብሽው። አንተ ግን ከጎኗ ሆነ ሸተተኝ። የእኔ ውዴ ሽቶይን ሸተታ የባህር ፍሌቨር ስለሆነ እኮ ነው። ግን እኮ አነጣጠሱ የሽታ አይመስለኝም። ቅላጼውን ሰምተሸዋል? ግን ቅላጼ ያለው ሀ ፒች ነው አይደል? ንገረኝ፣ ችግር የለውም። ሀይ ቢሉሽ ሀይ መሰለሽ? ኤቨረስት በዩ። እንጋባ ስላልኩ ነው አንተ ሜን ሚኒስት። እየሰደብሽ ምን ብዬ ሰደብኩ? ተርጓሚ ንገራት ምን ብላ እንደሰደበች። ስምሽም አልበል? ቤቲ። ወይዘሮ ወይስ ወይዘሪት? ያው በቅርቡ ልንጋባ ነው፣ ስለዚህ ወይዘሮ በላት። በቅርቡ ስትጋቡ ብንላት አይሻልም? ይህ መጨረሻ ላይ በቃ ያልከው ግን በውስጡ ትልቅ ትርጉም አዝሏል። ይሄ ጉደኛ ሴት ነው አደለ ያዘለ? አስተዛዘሉ እንደዛ ይመስላል።
እስቲ አንዴ ደግመው። እንዶም አንቺ ልጅ ሶዬ እውል እኔ አልደግመው። አትደግመው? አዎ። ማ ማን ወንድም አካያዷል ተርጉምልህ? ምን ይላል ይሄ? እዴ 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 የተረጎምኩበትን ሂሳብ ሳጣም ናትበል። ከብዬ ከብያችን ከብነት አንተ ምን ነክ ነው ዛሬ ደግሞ ቤቴ ጠፋኸው? ኡ በረንዳዎቹ አባረሩት መሰለኝ። ያንቻፍ አገር ምድሩን ይዞት ቤት በኩል በረንዳ ለምጣ። እንዴ አስጥዬ ታይ እንጂ ይሄና ፍሽን ሰብሰብ አድርጊው። ይኸውልህ አታቀኝማ። ይኸውልህ እኔ አስቴር አይደለም ምላሴ ምንጣፍ አልደረጋም። እሺ ምንጣፍ ምንጣፍ ማወቅሽ አስቴር። አቤት አቤት አቤት። ትምህርት ሚኒስቴር ይሄንን የቱርክ ፊልም ለምን እንዳልሸለመው ነው እኮ ግራ የሚገባኝ። አንቺን አሳወቀ የቱርክ ፊልም በልን ካይችን። ያው በምታውቀው እየተረጎምክ ስራ አለኛ። ምንድናት? የቲቪ ሪሞት እና ማኑዋል ነው። ቲቪ ገዝተሽ ነው? ምን አይነት ነው? ማርክም የለው አንቺ? አይ ገዝቶኝ ነው። ለምን ዝም ብላ አተረጉመው? እንዴት ነው ሳላወራ ተርጉም የምሰራው? ይሄን እቃ ጥያቄ አታብዛብኝ ነው ያልኩት። ምን ነው ተጠያቂነት ትፈሪያለሽ እንዴ? ቶሎ ትተረጉማለህ ወይንስ ልጠብቅ? እንደሱ ይሻልሻል። እሺ የቲቪው ስም ምንድን ነው? ኤልጂ። ማኑዋሉ ለምን መረዳት ፈለግሽ? ወይኔ አልሰራም ስላለኝ ነው ብዥ ይላል። እሺ ምን ሲሆን ነው የጀመረው? እሺ ብዥታውን እስከጀመረ ቆይቷል? ልክ ገመዱን አቀያይሬ ሲሰካው ዝም አለ፣ ከዛ ብሽ አለ በቃ። እሺ ከዚህ በፊት በኤልጂ ቴሌቪዥኖች ላይ ባለኝ ኤክስፒሪየንስ ገመዱን አቀያይረሽው ከሰካሽው ብዥ ይላል። ለምን አይልም ብዥ? ምን ይሄንን ያርል እንዴ ነገርኩ። አንቺን ማን ነገረሽ? የቴሌቪዥን አምራቾቹ ናቸው። ሆ ከነሱ በፊት አቃለው ልትይ ነው? አንተ አደዛ ድሮም አንተ ብሬን ከፈየኝ ስራ እኮ ነው ያዝነው። እኔም ቤት አምራቾች ይክፈሉ። እሺ አይሻልሽም? ሸማቾች አጂ ሾካካ ነገ ተበላሽቶ ታመጫለሽ። ቆይ እቺ ምን እቺ ብዥታ ቢሪ ያረደዛ መንቃራ በስተርጅና እንዴት ነው የሚያረጋት? አረ ውይ ግራ ቀኝ አቤት እንዴ ተርጎም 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 የማንተረጉመው ነገር የለም። ትርጉም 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 ከቤ ትርጉም በተመጣጣኝ ዋጋ ወደ ቀኝ ወደ ግራ ወደ የትም ወደ የትም የዞሩትን ሁሉን ተረጉማለን። አሮ ጌታ ገባ ሁለት ጥርስ ያላት አሮ ጌታ ገባ ሁለት ጥርስ ያላት ሰው በመጣ ቁጥር ሰቃለት ሞት። ተርጎም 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 ከቤ ተርጎም የማን ተረጉመው ነገር የለም። የመኪና ድምጽ የሞተር ድምጽ እንዴ ብሮ ምን እንርዳሽ ባክሽ? ምን እንተርጉምልሽ? ሰው ፈልጌ ነበር። ከባድ ማዕድን ነው። ፈቃድ አለ? የምን ፍቃድ ነው? የመንጃ ፈቃድ እኮ ነው ያልኩ ወንድም አለ። እኔ በግርህ ፀሐይ ከሚመታ ብዬ ነው። ሰፈሩን በደንብ ታውቀዋለህ? የጠየኩህን ብቻ መልስ። በሚገባ ጥርሴን የነቀልኩት እዚህ ነው። እንደውም እዛ ነው፣ እዚህ የጣራ ላይ ነው የወረወርኩት ጥርሴን። የት አልጣራው? ባዶ ቦታ እኮ ነው። ውይ በልጅ አእምሮ ያለ መስሎኝ ነው። አንተ አሁንም የልጅ አእምሮ ነው የምትጠቀመው? አዎ። እንዴ ሌላ ነገር መጠቀም ጀመራችሁ እንዴ? አረ ተው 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 ተው፣ አዲስ ነገር ሲመጣ ተወረ ለታችኛው ህብረተሰብ አሳውቁ። ተው እንዴ ቢያንስ ለኔ ያሳውቁ። በኋላ ላይ በአዲስ ነገር ስትደናገሩ እኮ እኔ ጋር መታችሁ ነው የምታስተረጉሙት። እንዴ ተው እንጂ፣ አዲስ ነገር ሲመጣ ለኔ ያሳውቁ። ሁሉም እሱን ነው እንደሚጠቀመው? አይ አንዳንዱማ ከሱም ወረድ ይላል። ብዙ አይነት ነው። በከፊል የሚያስብ፣ እንደ ልጅ የሚያስብ፣ ጭራሽ የማያስብ። እና እኔ ምኑ ጋር ነው የምመደበው? እዴ አንተማ የዋህ ነው የምትመስላቸው። መቼም ልጅ ነው የዋህ ይባላል በሀገራችን። እና ምን እያልከኝ ነው? ምን እላለሁ? ዝም ነው። እዚህ ሰፈር ለየት ያለ ስራ አለ ተብዬ ነው። ለየት ስትል በመልክ ነው በጸባይ? ስራ እኮ ነው። ምንድን ነው የምታወራው? በቃ ያልተለመደ አይነት ስራ። እንዴ ያልተለመደ ስራ? ያልተለመደ ስራ አለ እንዴ? እኔኑ መልሰህ ትጠይቀኛለህ? ምን ችግር አለው? ካወቅ ሀሳብ ሼር ብናረግ። ድምፅህ ከፍ ሲል ነው የሰማሁት። እንዴ ጮኸኝ እንዴ? እኔ አይደለሁም ድምፄ ነው። እኔ ምልህ እዚህ አካባቢ መጸዳጃ ቤት አለ እንዴ? እንዴታ ሞልቷል። ለዛውም አማርጠ። የቱ ጋር ነው?
ከዚህ ብዙ ይርቃል? ምኑ? መጸዳጃ ቤቱ ነው። ወስተ ኮነ መጠቀም ትችላለህ። ባይዘው አንዳንድ ጊዜ እንደ በርም አገለግላለሁ፣ የበርነት አገልግሎት ተሰጣለሁ። የት አለ? ባዶ ቦታ እኮ ነው። ታዲያ ሽንት ቤት ምን አለው? ደልደል ተል ሶፋ እናስገባለ እንዴ? ባዶ እኮ ነው እንዴ? ሆ ምን አለው ይላል እንዴ? እባክህ ሌላ አማራጭ የለም? እንዴት ነው ይሄ ነገር? ከስቴት ነው እንዴ መጣኸው? አረ ከፈረንሳይ ነው የመጣሁት ፓሪስ። እኮ እንደዛ አትለኝም። እኔ እኮ አማራጭ ስትሰጠኝ ደነገጥኩ እኮ። ምንድነው የሚሻለኝ ባካችሁ? እሺ ቤት ቅርብ ነው ብሮ? አው በጣም ቅርብ ነኝ፣ ይመስገነው። ከቤት ወደ ስራ፣ ከስራ ወደ ቤት በጣም ቅርብ ነኝ፣ ይመስገን። እባክህን በቃ እዛው ሰደኝ፣ አልቻልኩኝም። ምን ችግር አለው? መረዳዳት ባህላችን ነው። ትንሽ ወደፊት ጠጋ በልና። የኔ ወንድም አንተ እኮ ነህ ከፊት ያለኸው፣ አቅፈህ ልትወስደኝ ነው እንዴ? አይ ችግሬ መቼ አሳቅፎ ያቀና። በጣም ቀናተኛ ነኝ። አይታየህም እንዴ በማጅራቴ ተሸክሜው? ኧረ እባክህ ብሮ በጣም እየተጨነኩ ነው። ኧረ ውሰደኝ። ቅድም ያጉረጠረጥከው ጡንቻ ይውሰድ። ኧረ ጉድ ሊሆን ነው፣ ልበላሽብህ ነው። በእናትህ ነግባሽ። ከዛ ኮሪደሯን ይዘህ ወደ ቀኝ ታጠፍ። እኔ ወንድም እየቀለድክን እንዲ ያለሁ። ወዴት ነው የምንሄደው? እንግዲህ እኔ ቤት ነው ብያለሁ፣ አንተ አይደለም ካልክ ምን ማድረግ እችላለሁ? ረው ረዳው ሰደኝ፣ ልፈነዳ ነው። አረ እሺ ወስዳለሁ፣ ላይ ላይ እንዳትለቀው። ንዴትህን ማለት ነው። ኧረ ተነስ እባክህ። አጅሬ አገኘው። አንተ ከጭንቅላት ለሚወጡ ቃላቶች ተጠንቀቅ። አጅሬ የሚለው ቃል ሲተረጎም ዝም ብለህ እዛ ደግሞ እኔንም ልትተረጉመው ነው? ይሄ ሰው ምን አድርገው ነው? ብሩኬ በጣም አሪፍ ሰው እኮ ነው። የት ታውቀዋለህ አንተ ደግሞ? እዛ ግምትህን እዛው ፈተና ላይ በለው። ማሰቢያ የለህም፣ በግምት ነው የምትኖረው እያለህ እኮ ነው ውዱ ጓደኛ። አንተ ማን ነው ማሰቢያ የሌለው? አንተ ሰው ይሄ ሰው ንክ ነው። ታመራለህ እንዴ? ማን እንደሚሰማና እንደማይሰማ አንተ ነህ የምትመርጥለት? አሁንም እየሰደብከኝ ነው እንዴ? ሙሉን ብተረጉመውማ መዝገበ ቃላት አይበቃኝም። እንደ ሳሚ ምን ነካ? ብሩክ እኮ ነኝ። ሁሌም እንዲህ ነው እንደምናወራው? እስካሁን አልገባውማ። ዋናው እኮ ትርጉሙ ላይ ነው እኮ። እስከ ዛሬ ስትሰድበኝ ነበር ለካ። በጣም ነው የምገርመው። አንድ እብድ ሰው እያለን እንዴት ትቀበላል? በለው ጭራሽ ተቀባይ ይበልህ። ከዚህ ምንም ይሻላል። እንደሱም ብሎኛል። አልሰማሁትም ነበር እኮ። መቼ ነው ያለኝ? አሁን ነዋ። እኔን የሰደበ መስሎት እኮ ትቀበላለህ አለህ እኮ። አየህ አይደለ? እሱን ሰጪ አንተን ተቀባይ አድርጎ ማለት ነው። አንተ ሰውዬ ማን አናትህን እንዳለ። ባለፈውም እንዲቀባጥረ ነው ትዳሬ ነው ያፈረስከው። እኔ የምልህ ከቤት ጋር የተጣላችሁት በእሱ ምክንያት ነው እንዴ? እንዴ እና ይሄ እኮ ነው ተረጉማለህ ያልኩ። እኔ አላጣለሁም። አግባኝ ስትልህ በሾርኔ በማስነጠሰ ነው። ምን አስነጥሶ ነው? ቅድምም እኮ እኔ ላገባ ነው ስለው አስነጥሷል። እንዴት ነው ያስነጠሰው? አይኑን ጨፍኖ ነው? አዎ ጨፍኗል። ቆይ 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 ሀ አብሎ እጥሼ ነው ያለው። ሀ ማለቱም ብሏል፣ ግን ጥሼ የምትለዋን ግን እርግጠኛ አይደለሁም። እኔ እርግጠኛ ነኝ ብሏል። ልክ እንዳልቀረብህም አይነት ነገር ብሏል። ወይኔ ብሩኬ፣ በቃ ጓደኝነታችን እዚህ ድረስ ነው? ምን ታየኛለህ? መልስለት እንጂ። መጀመሪያ አንተን ወደ መጣበት ብመልስ አይሻልም? እንዳትነካው፣ ይሄ የሀገር ሀብት ነው። ያው ነግሬ ያለው አስቀፈድዳለሁ። እሺ እንዲህ ነው ጭንቅላት ማለት። አስተያየትን ደግሞ አስተካክል። እና እሱንም ልተረጉመው ነው? ይተርጎም። እስኪ ተርጉምልኝ፣ እንደውም ቁርጤ ልስማው። ያው ሸውርር አድርጎ እንደ ጎሪጥ ነገር ብቻ ምን ልበልህ ያለው ነው። ሌላማ ምን ትለኛለህ? ሳሚ ትቼ ልሄድ። ሄድ እስኪ፣ እሱ ነበር የቀረህ። እሱም እርምጃም ይተረጎምልሃል። ምን ይላል ይሄ? አተረጉምልሃለሁ። ዘረጦ ሚኔ ኩንታል ናትክል